ሰላም እንዴት ናችሁ? ውድ የዩትዩብ ቻናል ተከታታዮቻችን በዛሬው ቪዲዮአችን የምናየው እንዴት አድርገን በእጅ ስልካችን የዩትዩብ ተምኔል መስራት እንችላለን የሚለውን ነው የምናየው። በመጀመሪያ ወደ ፒክስላቤ ወደ ተባለ አፕ እንገባለን። የሱን አፕ ፕሌይ ስቶር ላይ ማግኘት ትችላላችሁ። እዚህ ጋር 3 ዶቷን ነክተን ኢሜጅ ሳይዝ እንለዋለን። ከዛ በኋላ እዚህ ጋር ዩትዩብ ተምኔል እንለዋለን። ኦኬ እንለዋለን። እንዲህ ያመጣልን። እዚህ ጋር ቴክስቷን ዲሊት እናደርጋታለን። እዚህ ጋር ባክግራውንድ ከለሩን ደግሞ ብላክ እናደርገዋለን ማለት ነው። ያው እንዲህ ካደረግነው በኋላ እዚህ ጋር ሼፕስ እንለዋለን። እዚህ ጋር ሼፑን ካተለቅነው በኋላ እናዞረዋለን ማለት ነው። ሮቴት የምትላለች እዚህ ጋር አስቷን ትንሽ ዞር ካደረግን በኋላ ሳይዙን ጨምረን ወደዚህ እናደርገዋለን ማለት ነው። እዚህ ጋር ከለር አድ እናደርጋለን። ኢኔብል ነው እዚህ ጋር ከለር የምትለውን ወደ ምንፈልገው እንቀይረዋለን ማለት ነው። እኔ አሁን ይሄን ከለር ስለሚመቸኝ እንዲህ አደርገዋለሁ። እዚህ ጋር አር ቴክስት አድ አድርገን ኤዲት እንለዋለን። ከዛ የዩትዩብ ተምኔል አሰራር ለዋለሁ። ኦኬ እንለዋለን። እዚህ ጋር እንዲህ ከመጣልን በኋላ ኤዲት ብለን እንደገና እዚህ ጋር ኦኬ እንለዋለን። ሳይዙን እናተልቀዋለን ማለት ነው። ቀጥ ካደረግነው በኋላ እኔ አሁን እንዲህ ቀለል አድርገን ሰራው። እናንተ ግን ተጥባችሁ አሪፍ ተምኔል መስራት ትችላላችሁ። እዚህ ጋር ከለር ብላክ አደረገውና ፎንቱን ቦልድ አደርገዋለሁ። እዚህ ጋር የምትፈልጉትን ፎቶ አርት አደርጋላችሁ። እዚህ ጋር ፍሮም ጋላሪ ብላችሁ የምትፈልጉትን ፎቶ አርት አደርጋላችሁ። እኔ ዝም ብዬ ፌስቡክን ፎቶ አርት ላድርግ። እናንተ ግን ፎቶ ይፈልጋችሁን አድ ማድረግ ትችላላችሁ ማለት ነው። እንዲህ ካደረግነው በኋላ እዚህ ጋር ኤክስፖርት የምትላለች እሷን አንዴ ክሊክ ኤክስፖርት ኢሜጅ የምትለዋን ክሊክ አድርገን እዚህ ጋር ኳሊቲ ያስመርጣናል። ኳሊቲውን አልትራ ሃይ እንለዋለን። ከዛ ሴቭ ቱ ጋላሪ እንለዋለን ማለት ነው። ከዛ ወደ ጋላሪያችን ገብተን እናየዋለን ማለት ነው። ያው ወደ ጋላሪያችን ገብተን ስናየው እዚህ ጋር ይኸው በአሪፍ ጥራት የዩትዩብ ተምኔል ሰርተናል ማለት ነው። እንዲህ አይነት አሪፍ መረጃዎችን ማግኘት ከፈልጋችሁ ይሄን ቻናል ሰብስክራይብ ማድረጋችሁ እንዳትረሱ። ቻው።